ህወሓት ሳይቀድመን እንቅደመው አብይና ኢሳያስ አሁን ሁለተኛው ዙር ጦርነት አይቀሬ መሆኑ ግልጽ እየሆነ መጥቷል። ህወሓት ያለፉትን 5 ወራት ከፍተኛ የሆነ የጦርነት ዝግጅት ሲያደርግ ቆይቷል። ወረራ ለመፈጸም ያሰበበት ያለው መንገድ የህወሓት ከፍተኛ አመራሮችን እብደት የሚያጋልጥ ነው። በኤርትራና በአማራ ክልል በተመሳሳይ ወቅት ወረራ ለመፈጸም በምዕራባውያኑ ድጋፍ ከወሰነም ሰነባብቷል። ምናልባትም መራመድ ከማይችለው የትግራይ ህዝብ በስተቀር ሁሉም ወደ ጦር ግንባር እንዲዘምት እያደረገ ነው። ከ12 እስከ 50 ዓመት የሚደርስ ትግራዋይ በሙሉ እንዲዘምት በአዋጅ ታዟል። ህወሓት ያሰበው ሳይሳካ ከሚቀር የትግራይ ህዝብ ከምድረገጽ እንዲጠፋም ቆርጧል። እንደርሱ እቅድ ከሆነ ወረራውን ለመጀመር ያሰበው የክረምቱን መግባት ሲያረጋግጥ ወይንም የግንቦት መጨረሻ ሲቃረብ ነው። ይህን የወሰነው አሁን አይደለም፣ ይልቁንስ ደሴና ኮምቦልቻን በቁጥጥሩ ስር ባገባበት ጊዜ ነው። በየገባበት ከተማ ሁሉ ህዝቡን እየሰበሰበ ቀጣይ ክረምት ተመልሰን እንመጣለን ሲል እንደዛተም ነው የሚሰማው። ይህንን መረጃ ዛሬ ህወሓት ይዟቸው በነበሩ አካባቢዎች ያለውን ህዝብ በመጠየቅ መረዳት የሚቻል ቀላል ጉዳይ ነው። ይህን የህወሓት እቅድ ፕሬዚደንት ኢሳያስ አፈወርቂና ዶክተር አብይ ቀድመው ተረድተዋል። ለዚህም ህወሓትን ለመቅደም ተዘጋጅተው የጨረሱ ይመስላሉ። ኢሳያስ አፈወርቂ ከወር በፊት 13 ክፍለ ጦር ወደ ዛላምበሳ፣ ራማና ባድማ አስጠግተዋል። በሁመራ ያላቸውንም ጦር አጠነካክረውታል። ጠቅላይ ሚኒስትር አብይ አህመድም ባለፉት ሳምንታት በሶስት ግንባር በአካል ተገኝተው ጦሩ እንዲዘጋጅ ትዕዛዝ አስተላልፈዋል። በራያ ቆቦ ወልዲያ የሚገኘውም ጦር ከጀነራል አበባው ታደሰ ጋር በመሆን ጎብኝተውም ከጦር መሪዎች ጋር መክረው ዝግጁ እንዲሆን ትዕዛዝ ሰጥተው ከተመለሱ በቀናት ልዩነት ውስጥ ወደ ሰቆጣ በመሄድ ከጦሩ ጋር ተገናኝተዋል። በወቅቱ በህወሓትና ተላላኪዎቹ ዘንድ በቅርቡ ኦፕሬሽን እንደሚጀመር ተናግረው ነበርም። በዚሁ ግንባር ማለትም በዋት ዝቋላ፣ አበርገሌና ጻግቤጃ አካባቢ በሚገኘው የህወሓት ሰራዊት ላይ መከላከያ ሰራዊት ኦፕሬሽን እንደጀመረ የሚያመላክቱ መረጃዎች አሉ። ይህን መረጃ ያወጣው የአገው ነጻ አውጪ የሚባለው ቡድን ነው። ጠቅላይ ሚኒስትር አብይ ከቀናት በፊት በወልቃይት ተገኝተው ሰራዊቱን ጎብኝተዋል። የመከላከያ ሰራዊቱ የምዕራብ እዝ ኮሮች ከፍተኛ የጦር ልምምድ ሲያደርጉ እንደቆዩም ይታወቃል። የሰሜን ምዕራብ እዝና የምዕራብ እዝ ኮሮች ለወራት ከፍተኛ የሆነ ወታደራዊ ልምምድ ሲያደርጉ ቆይተው አሁን ልምምዳቸውን ጨርሰው ዝግጁ መሆናቸውን አስታውቀዋል። መከላከያ ሰራዊቱ ላይ ወደ ትግራይ ክልል ጭምር በመግባት ህወሓት ላይ እርምጃ ለመውሰድ በሙሉ ዝግጅት ላይ ይገኛል። ባለፈው ዓመት የገቡ በርካታ ቁጥር ያላቸው የሰራዊቱ አዲስ ምልምል ወታደሮች ወደ ግንባር ገብተዋል። ጦሩ ህወሓትን ለማጥቃት በአስተማማኝ ደረጃ ላይ ይገኛል ነው የሚባለው። ጀነራል ጌታቸው ጉዲና ዛሬ እንዳሉት ሰራዊታችን እንደ ሀገር ሊቃጣብን የሚችል የትኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል ደረጃ ላይ ይገኛል ሲሉ ማረጋገጫ ሰጥተዋል። አንዳንድ መረጃ ነፍናፊ የውጭ ሚዲያዎች እንደሚሉት መከላከያ ሰራዊት በህወሓት ላይ እርምጃ ለመውሰድ ዝግጅቱን አጠናቋል። ህወሓት ክረምቱን ለወረራ የመረጠበትን ምክንያት ይታወቃል። አንደኛ፣ ተደብቆ በመግባት ጥቃት ለመፈጸም ክረምቱ ተመራጭ ነው። ምድሪቱም በረጃጅም ሳሮችና ቁጥቋጦች ስለምትሸፈን ለመሞት የቆረጠውን ሰራዊት አስርጎ ለማስገባት ይመቸዋል። ዋናው ጉዳይ ግን ህወሓት ውጊያውን ክረምት እንዲሆን የመረጠው ከድሮን ጥቃት ራሱን ለመከላከል ነው ይባላል። ይሁን እንጂ የኢትዮጵያና የኤርትራ መንግስት ወረራው እንደማይቀር ካረጋገጡ ክረምቱ ከመግባቱ በፊት በህወሓት ላይ ዘመቻ ለመክፈት እንደወሰኑ የተለያዩ ዓለም አቀፍ ሚዲያዎች ወሬውን እያወሩ ነው። ህወሓት ድሮንን አጥብቆ ይፈራል። ከባድ ኪሳራ ስላደረሰበት ድሮን እያለ ውጊያውን አሁን አይጀምረውም። ለዚህ ነው ክረምቱን የሚጠብቀው። ምክንያቱ ደግሞ ድሮን በደመና ወቅት ጥቃት መፈጸም አይችልም በሚል። ይሁን እንጂ የኢትዮጵያና የኤርትራ ጦር በህወሓት ላይ የድሮን ጥቃት መክፈት የሚያስችላቸውን ዝግጅት እያደረጉ ነው። ኤርትራ ከቀናት በፊት ሩሲያ ሰራሽ የሆኑ ሰው አልባ በራሪ የጦር ቁሶችን በርከት አድርጋ አስገብታለች። ኢትዮጵያን በተመሳሳይ የቱርክ ባይራክተር ድሮኖችን እንደ አዲስ ወደ ተለያዩ ግንባሮች እንዳስጠጋች ይሰማል። እነዚህ ድሮኖች ጥቅም ላይ ሊውሉ የሚችሉት ውጊያው ክረምቱ ከመግባቱ በፊት የሚጀመር ብቻ ከሆነ ነው። ድሮኖቹ መዘጋጀታቸው ዶክተር አብይና ፕሬዚደንት ኢሳያስ ክረምቱ ከመግባቱ በፊት በህወሓት ላይ ቀዳሚውን ጥቃት ሊከፍቱ ይችላሉ የሚል ግምት እንዲኖር አድርጓል። አምባሳደር ሱሌማን ደደፎ ይህ ሊሆን እንደሚችል ትናንት በትዊተር ገጻቸው ላይ መልእክታቸውን አስፍረዋል። ለሰላም ዕድል ለመስጠትና የእርዳታ ኮሪደሩን ለመክፈት በመንግሥት የታወጀውን ተኩስ አቁም ህወሓት ለጦርነት ዝግጅት ተጠቅሞበት ዝግጅቱን አጠናቋል። የድርድር ታሪክ የሌለው ይህ ከሃዲ ቡድን ለሰላማዊ መፍትሄ ፈጽሞ ፍላጎት እንደሌለው አረጋግጠናል። ስለዚህ የኢትዮጵያ ህዝብና መንግስት ሀገራችንን ከጥፋት ለማዳን የቀራቸው ብቸኛ መንገድ የትግራይን ህዝብ በሰብአዊ ጋሻነት ይዞ ለጥፋት ታጥቆ የተነሳውን ቅጥረኛ ቡድን በመደምሰስ ሀገራዊ ህልውናችንን ማረጋገጥ ብቻ ነው ሲሉ
ቀጣዩ የጦርነት ምዕራፍ ህወሓት ከትግራይ ለመንቀል የሚደረግ ዘመቻ ሊሆን እንደሚችል ጠቆም አድርገዋል። የኤርትራ ጦር በከፍተኛ ሁኔታ መጠጋቱን ተከትሎ የሰጋው ህወሓት ከሰሞኑ ውጊያ ሞክሮ ከባድ የአጸፋ እርምጃ ተወስዶበታል። የኤርትራ መንግስት በይፋዊ መግለጫው ባያረጋግጠውም በሺዎች የሚቆጠር የህወሓት ጦር ተደምስሷል። ውጊያው እንደሚጀመር ዶክተር ደብረጽዮን ለተባበሩት መንግስታት ድርጅት ቀደም ሲል በጻፉት ደብዳቤ አረጋግጠዋል። ህወሓት ይህን ድፍረት ያገኘበት የራሱ ምክንያት አለው። በምዕራባውያን ድጋፍ ከኡጋንዳ እስከ ሱዳን ድረስ በርካታ ታጣቂዎችን እያሰለጠነ ነው። ግብጽና አሜሪካ በሱዳን ለሚገኘው ሰራዊትም የጦር መሳሪያ አስታጥቀዋል። ጥፋ ተብሎ የተፈረደበት የትግራይ ህዝብም ዳግም ለሞት እንዲዘጋጅ ተደርጓል። ህወሓት አይደለም ከዚህ በኋላ ያን የሚያክል ጦር ይዞ ያን የሚያክል ዘመናዊ መሳሪያ ታጥቆ ማሸነፍ አልቻለም። የትግራይ ህዝብ አሁንም በህወሓት ምክንያት የህልውና አደጋ ውስጥ ገብቷል። ዙሪያ ገባውን የሚቃኝ አዳኝ ሰው ይፈልጋል። ህወሓት አሁንም እጅግ አደገኛ ወደ ሆነ እሳት ይዞት እየተንደረደረ ነው። ህወሓት እንዳሰበው የኤርትራን ጦር ደምስሶ በኤርትራ አዲስ መንግስት መስርቶ የኢትዮጵያን ጦር አሸንፎ የአማራን ህዝብ ተፋልሞ ወልቃይትን ይዞ የሚያልማትን ትግራይ መፍጠር አይቻለውም። ይህ ለማንም ግልጽ ነው። በእርግጥ ህወሓት አለኝ የሚለው ነገር አለው። ይኸውም ተንዘላዝሎ ደብረ ሲና ከደረሰው ሰራዊት የተንጠባጠበ የሰራዊት አባሉን መሰብሰብ መቻሉ ነው። በሰፊ ግንባር የተበተነ ኃይሉን፣ የተጓደለ አመራሩን መልሶ አደራጅቷል። አዲስ ሰራዊት አሰልጥኖ ማሰለፍም ችሏል። በዓለም የዲፕሎማሲ መድረክ ለድርድር እውቅና የተሰጠው ህልውና መያዙ፣ በየካቲት 11 ህዝቡን በድል ታሪክ መቀስቀሱ፣ የሃይማኖት ተቋማትን ከኢትዮጵያ ነጥለናል በሚል የሀገረ ትግራይ ስሜት ለመቀስቀስ መሞከሩ፣ ከወትሮ የተሻለ የሎጂስቲክስ ተሽከርካሪ፣ መድኃኒት፣ ምግብ፣ ሰብአዊ እርዳታ፣ በዘርፍ የተወሰደ የማሽነሪ የፋብሪካ እቃዎች ምርት ወዘተ፣ አሁንም ቢሆን ለመሞት የቆረጠና የተገደደ የህልውና ዘማች ኃይል የያዘ መሆኑ፣ በመሃል ሀገር ተልእኮን የሚፈጽሙ ታጣቂ ቡድኖች ያሉት መሆኑ ህወሓት አሉኝ የሚላቸው ተስፋዎቹ ናቸው። ሆኖም ከፍተኛ የፖለቲካ ውድቀት ውስጥ መሆኑን ግን ህወሓት መካድ አይችልም። ጋዜጠኛ ንሙት አብርሃም የህወሓትን የፖለቲካ ውድቀት እንዲህ ሲል ይገልጸዋል። የፖለቲካ ውድቀት ውስጥ መሆኑ በጦርነት ያስጨረሰው ህዝብ የፈጠረው የህዝብ ሐዘን ጫናና የሚጠበቅበት ውስጣዊ ፕሮፓጋንዳ፣ የአዲስ አበባ ጅቡቲ መስመር ቁጥጥርና የሽግግር መንግስት ምስረታ አለመሳካት ጫና፣ ትግራይ በቀል ፖለቲካ ኃይሎች የሚነሳ የሽግግር መንግስት ጥያቄና ተቀባይነት ማጣት፣ የማኅበራዊ ኢኮኖሚ አጣብቂኝ ጫናዎች፣ እንደ ህዝብ በአፋር አማራና ኤርትራ የተፈጠረበት ጥላቻና የጠላትነት ስሜት፣ ሊዋጋቸው የቆረጠና የተዘጋጀ የፌዴራልና የክልል ሰራዊት እንዲሁም ህዝብ፣ የተገዳዳሪው ፌዴራል ክልል መንግስታት መጠናከር፣ ከፍተኛና ከባድ ጦር መሳሪያዎች ትጥቅ አለመኖር፣ የተቀዛቀዘ ዲፕሎማሲያዊ ድጋፍ፣ በመጠኑም ቢሆን እያደገ የመጣው የህዝብና የደጋፊዎች በጦርነት መሰላቸት፣ በቀጠናው የፖለቲካ አጋር የሚባል ህጋዊ አካል አለመኖር፣ በድርድር መፍትሄ ተስፋ መቁረጥ ውስጥ ያለ አሊያም ሰፊ ጥርጣሬ የያዘ መሆኑ ህወሓትን የድል ባለቤት አያደርገውም ይላል። በድምር ሲታይ ቀጣይ ከህወሓት ጋር በሚደረገው ውጊያ በህወሓት ከፍተኛ የሆነ ውድቀት ጦርነቱ ይጠናቀቃል። ህወሓት አሁንም ትንኮሳዎችን ይፈጽማል። በተለይም በወልቃይት በኩል ዙሪያውን ተደጋጋሚ ትንኮሳዎች ይፈጽማል። ህወሓት በተለያዩ ግንባሮች በተመሳሳይ ውጊያ ሊያደርግ ይችላል። ይህንኑ ተከትሎ የኢትዮጵያ መንግስትና የኤርትራ መንግስት ህወሓት ሳይቀድመን እንደ ቀድሞ በሚል ውጊያውን የሚጀምሩት ከሆነ ጦርነቱ በእነዚህ ግንባሮች ይጀመራል ማለት ነው። ዋናው የውጊያ መስመር በወልቃይቱ ምዕራብ በኩል ነው። ወደዚህ ምዕራባዊ መስመር ከዋናው መሰረቱ መቀለ ርቆ ስለሚሄድና ሰፊ ኃይሉን ወደዚያው ስለሚያንቀሳቅስ የመቀለን ደህንነት ለመጠበቅ የሚያስችል ሴፍ ዞን ባሉት ወራቶች ውስጥ ሰርቷል። ከአባላ ወደ ደቡብ የአፋር ወረዳዎች ይዞ ስጋቱን ቀንሷል። አሁንም በርካታ የአፋር ቀበሌዎችን እንደያዘ ነው። ዓላማው መቀለን ከጥቃት ለመከላከል ያለመ ነው። ይህንን የሁመራ መስመር ማስከፈትና ለወራቶች መቆጣጠር የወታደራዊ መሳሪያ ድጋፍ በሮችን የሚከፍትለት በመሆኑ ሌሎች ተጨማሪ አቅሞቹን ለመፍጠርና ፍላጎቶቹን ለማሳካት ይሄ መስመር ያስፈልገዋል። በዚህ መተላለፊያ የሚያደርገውን ጦርነት ጫና ለመቀነስ ከሁለት እስከ አምስት ያሉትን የጦር ግንባሮች ለኃይል መበተኛ ያስኬዳቸዋል። ስለዚህ መንግስት ጥቃት የሚከፍት ከሆነ ዋናው የውጊያ መስመር የሚሆነው የሁመራ መስመር ነው። በሁመራ መስመር የአማራ ልዩ ኃይል፣ መከላከያ ሰራዊት፣ የአማራ ፋኖና የኤርትራ ጦር በጋራ ይገኛሉ። ሌላኛው የዛላንበሳ ግንባር ነው። በዚህ ግንባር ላይ ለ24 ሰዓታት በተደረገ ውጊያ የህወሓት ኃይል ከባድ ኪሳራ ደርሶበታል። ይሄ ዛላንበሳና ባድመ ዙሪያ ሊከፈት የሚችል ኃይል መበተኛ ነው። ሁመራ ላይ በሚኖር ጦርነት ተባባሪ ሊሆን የሚችለውም የኤርትራን ጦር ለመበተን በእነዚያ መስመሮች ገፍቶ በመሄድ የኤርትራን ግዛት በመውረር ስጋት ላይም በመጣል የሁመራ ዙሪያ ሰራዊትን የመበተን ዓላማ ለመያዝ አስቧል። ስለዚህ በዚህ ግንባር የህወሓት ሰራዊት አድፍጦ የሚገኝ ነው። ማጥቃት የሚጀምር ከሆነ በዚሁ ግንባር ከባድ ውጊያ ይኖራል ተብሎ ይጠበቃል።
ሌላኛው ግንባር ደግሞ የማዕከላዊ ደቡብና ምስራቅ እዞች ወደ ሁመራም ሆነ ወደ መቀለ ገፍተው የምዕራብ ዘመቻውን እንዳደናቀፉበት የማጥቃትና የመከላከል ምናልባትም ባሉበት የማቆም ሚና የሚኖረው ግንባር ሊሆን ይችላል። መከላከያ ወደ ምዕራብ እንዳይንቀሳቀስ ከቆቦና ላሊበላ እስከ ወልዲያ ያለውን ስጋት የመጣል ወደ መቀሌም እንዳይገፉ ነፃ ያደረገውን ቀጠና የሚያስጠብቅ ተዋጊ የአፋር ቀጠና ላይ ቆይቷል። የኃይል ሰራዊቱ እንዳይንቀሳቀስ ስለሚሆን መከላከያ ሰራዊት ጥቃት ሊደርስበት ይችላል። ክረምቱ የሚገባ ከሆነም በዚህ ግንባር ውሃት ማጥቃቱን አይተውም። እንዲሁም ሌላኛው ግንባር ሊሆን የሚችለው በሁመራ በወልቃይት ግንባር ከጀርባ በሱዳን በኩል ነው። በሱዳን በኩል ያለው የህወሓት ጦር በኢትዮጵያ ጠላቶች የታጠቀና ዘመናዊ መሳሪያዎችን የያዘ ነው። በዚህ ግንባር ያለው የህወሓት ጦር በረጋም፣ በአብደራፊ፣ በታች አርማጭሆና በበረካት ከተማ ከባድ መሳሪያዎችን ያለማባራት እየተኮሰ ይገኛል። ይህንን ኃይል ለመምታት የኢትዮጵያ ጦር በከፍተኛ ተጠንቀቅ ላይ ይገኛል። ጦርነቱ አልፎ ሀገራችን ሰላም የምትሆንበት ጊዜ እንዲመጣ አብዝተን እንሻለን። አበቃን። መልካም ጊዜ ተመኘን።